ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን በድጋሚ ለመገናኘት አበቃን። አዲስ የሆናችሁ እንኳን ደህና መጣችሁ ለማለት ፈልጋለሁ። ክሬዲት ካርድ ካሽ ሁሉንም እንቀበላለን፣ ሜምበር ለመሆን ማለት ነው። ስቀል ነው፣ ሰብስክሪፕሽን ፍሪ ነው። ጀስት ፕረስ ማድረግ ብቻ ነው ከእናንተ የሚጠበቀው እንጂ ሌላ ችግር የለውም። እና እንኳን ደህና መጣችሁ ለማለት ፈልጋለሁ ማለት ነው። ዛሬ ቶፒክ ምንድን ነው? ስለ ስትሮክ ነው። ስትሮክ ምንድን ነው? መንስኤው ምንድን ነው? ምልክቶቹ እንዴት ትሪት ይደረጋል? ሪስክ ፋክተሩስ ምንድን ናቸው? የሚሉትን ነገሮች አጠር አጠር አድርገን እናያለን ማለት ነው። ስትሮክ ማለት ወደ ጭንቅላታችን የሚሄደው ደም መቋረጥ ማለት ነው። ኦኬ፣ ያ ደም ሲቋረጥ ማለት ምክንያቱም መኪናችን ልክ ነዳጅ እንደሚያስፈልጋት ሁሉ ጭንቅላታችን ደግሞ ምን ያስፈልገዋል? ኦክሲጅን ያስፈልገዋል። ኦክሲጅን ደግሞ ኬሪ የሚደረገው ወይም ደግሞ ትራንስፖርት የሚደረገው በምንድን ነው? በደም ነው ማለት ነው። ስለዚህ የደም መቋረጥ ለሰከንድ ለሰዓታት ማለት ነው ከፍተኛ ጉዳት አለው ማለት ነው። በሰዓታት ለሰከንድ ከሆነ የተወሰነ ጉዳት ያደርሳል፣ ለሰዓታት ከሆነ ፐርማነንት ዳሜጅ ያደርጋል ማለት ነው። ምናችን ላይ? ብሬናችን ላይ ማለት ነው። ስለዚህ ስትሮክ መንስኤዎቹ ምንድን ናቸው? ሁለት መንስኤዎች አሉ። አንደኛው ምንድን ነው? የደም ቧንቧ ማለት ነው። የደም ቧንቧ በክሎት ወይንም ደግሞ በደም ጓጓሎ ይዘጋል። ስለዚህ ደም ወደዚህኛው ወደ አንደኛው ፓርት ብሬናችን አይደርስም ማለት ነው። ኦኬ፣ ቶታሊ ስኪሚክ ይባላል። ቶታሊ ሸዳውን ያደርገዋል፣ ክሎቱ ማለት ነው፣ ይዘጋዋል። ሁለተኛው ደግሞ ምንድን ነው? የደም ቧንቧ ትጠባለች። እኔ ክሎትስ ፎርም ሲደረግ በሁለቱ መካከል ማለት ነው የደም ቧንቧ ትጠባለች። ለጭንቅላታችን የሚደርሰው የደም መጠን ማለት ነው አነሰ ማለት ነው። ስለዚህ በቂ ኦክሲጅን አያገኝም። ስለዚህ ስራው ተስተጓጎለ የማ የአእምሯችን ማለት ነው። ሁለተኛውስ ምክንያት ምንድን ነው? ሁለተኛው ምክንያት ደግሞ የደም መፍሰስ ማለት ነው፣ ሂሞሮጂክ ስትሮክ የሚባለው ማለት ነው። የደም ቧንቧችን ጭንቅላታችን ውስጥ ያለው ወይም ብሬናችን ውስጥ ያለው ይፈነዳል፣ ብረስት ያደርጋል፣ ሊክ ያደርጋል፣ ደም ይፈሳል ማለት ነው። ስለዚህ በዛን ወቅት ምን አጋጠመን? ስትሮክ አጋጠመን፣ ስትሮክ መታው ይባላል ማለት ነው። ኦኬ፣ ስለዚህ ሁለት ናቸው ማለት ነው። ምልክቶቹ ምንድን ናቸው? ምልክቶቹ ፋስት የሚባል ነገር አንብባችሁ ይሆናል። ፋስት ሚል ፌስ አርም ስፒች ቲ ታይም ናት። ኦኬ፣ አክሮኒም ነው ወይንም ደግሞ አብሪቬሽን ናት እሷ። ከዛ ውጭስ ምንድን ነው? እሷን እንመጣበታለን። ከፍተኛ የሆነ የጭንቅላት ህመም ይኖራል፣ ሄዴክ። በጣም ንግግራችን ይበላሻል። ኢትዮ ነርስ በሉ ይላል፣ አይኑ ምናምን ይላል፣ ይቀበዣዥራ ወደ ላይ ወረታ እንደዚህ። በጣም ፈጣን ሙቭመንት ይኖራል፣ ኢንቮለንት አንኮንትሮላብል የሆነ ሙቭመንት ይኖራል ማለት ነው። ኦኬ፣ ከዛ ውጭ ግን ወደ ፋስት ስንመጣ ማለት ነው፣ አሁን እንደ አብሪቬሽን የምንጠቀምባት ሁሉ ቦታ ተለጥፋ ምትል ፋስት አለች። ፋስት ምንድን ነው? ፌስ እስቲ ትንሽ አሪፍ የሆነች ሳሊም ባለ ነው አንዳንድ ስዕሎችን ስየላቸዋሉ እና እናየዋለን። ፋስት ለሚለው ማለት ነው፣ ፋስት ለሚለው ፊቱ ምን ይሆናል? አንደኛው ፊትን ይጥለዋል፣ አንደኛው ፊቱ ይጥለዋል። ባላንስ አይደለም፣ የኛው ትክክል ሲሆን የኛው ወድቋል ማለት ነው። ፌል ድሮፕ ይባላል ማለት ነው። ኦኬ፣ ሁለተኛውስ ምንድን ነው? አርሙ አርሙን በትክክል ሁለቱንም መዘርጋት አይችልም። በዘራ ቁጥር አንደኛው ዝም ብሎ ይወድቃል ማለት ነው። ዝም ብሎ ይወድቃል፣ መያዝ አይችልም እዛው ያለበት ቦታ ማለት ነው። ኦኬ፣ ዊክ ይሆናል ማለት ነው። ሌሎች ሌላውስ ምልክት ምንድን ነው? ስፒች ቅድም ያልኩት ማለት ንግግሩ ምን ይሆናል? ስለርድ ይሆናል። ስለርድ ማለት ማለት ነው ኢንተባተበል። ከዛ መጨረሻ ምንድን ነው? ቲ ታይም ናት። ታይም እንደማለት ነው፣ ወዲያውኑ ማለት ነው። 911 ደውለን ወይንም ደግሞ ወደ ኢመርጀንሲ ሩም መውሰድ አለብን ማለት ነው። ቀልድ አይደለም ስትሮክ ማለት ነው። ኦኬ፣ ምክንያቱም የአካል ስንኩልና አካለ ስንኩል ፐርማነንት እና ጊዜ የሆነ የአካለ ስንኩል እና ከፍተኛ የሆነ ጉዳት ሊያደርስ ስለሚችል ማለት ነው። ቀላል አይደለም፣ እንትን ማድረግ አለብን። ሌላ ደግሞ ትሪትመንቱ ራሱ ሰዓትን በተመለከተ ይሆናል። ለምሳሌ ትሮምቦላይቲክ ትሪትመንት ለመስጠት ማለት ነው፣ ይህንን ክሎት ለክሊር ለማድረግ ምን ትሮምቦላይቲክ በሶስት ሰዓት ውስጥ መገኘት አለበት በሽተኛው ማለት ነው። እዛ ከሶስት ሰዓት በኋላ ከሆነ ይህንን መስጠት አይችሉም። ዝም ብሎ ብለድ ቲነር የሰጡትና ከሌላ ክሎት እንዳይፈጠር ወይም ሌላ ጓጓሎ እንዳይፈጠር ያደርጉታል እንጂ ያንኛውን ብሬክ ዳውን ለማድረግ አይችሉም ማለት ነው። ስለዚህ ስንገባ ሆስፒታል ስማል ነው ዶክተሩ ምን ያደርጋል? ኒውሮሎጂካል ኢቫሉዌሽን ያደርጋል። ኒውሮዋችን እንዴት ነው ይሰራለው የሚለው ማለት ሴንሴሽናችን እንዴት ነው ይሰማናል ወይ ነቃኝ ራሴ እዚህ ጋር ምናምን የሚባለውን ነገር ማለት ነው። ሴንሴሽን አለን ወይ? ሌላ ስትሬንግዝ ጠንካራ ነው እንደዚህ ጨብጥ ይባላል። መጨበጥ አይችልም ዝም ብሎ እንደዚህ ነው እጁን ብቻ ነው ቁጭ የሚያደርግበት ማለት ነው። ኮኦርዲኔሽኑ ይሄ እንደዚህ መቀባበል ይችላል ወይ? ኮኦርዲኔተር መሰል ለመሰል ማለት መሰል ሙቭመንቱ ሙቭ ማድረግ ይችላል ወይ? መሰሉ ወደ ተለያየ አቅጣጫ ነው ወይስ አንደኛው ዝም ብሎ ይወድቃል? እንትን ማለት ነው። ምን ሌላ ምን ያደርጋሉ ሆስፒታል ሲያደርጉ? ሲቲ ስካን እና
ሲቲ እና ኤምአርአይ ያደርጋሉ ማለት ነው። ሲቲ ስካን ሲያደርጉ ፎቶግራፍ ነው የሚያነሱት የት ጋር ክሎት እንዳለ ማየት ይችላሉ ማለት ነው። ኤምአርአይው ደግሞ በጣም የሆነ ፎቶ ይሰጣቸዋል። በጣም አብስትራክት የሆኑ ነገሮችን ሁሉ ያውጣል ማለት ነው። ስለዚህ በ3 ሰዓት ውስጥ ወዲያውኑ መገኘት አለበት። ሄሞሮጂክ ስትሮክ ሆነ ይሄኛው ስትሮክ ሆነ ምን ያደርጋሉ? ቫይታል ሳይኑን የደም ግፊቱን ስዌሊንጉን ውስጡ ጭንቅላት ውስጥ ያለውን የሱ መጠን ስኳሩ ምናምን ሞኒተር አሉ ማለት እሱ ሞኒተር ያደርጋል። እየባሰ ከሄደ ምን ይደረጋል? ሰርጀሪ ተደርጎ ይሄ ድሬ የሚሆንበት ነገር ይፈጠራል ማለት ነው። ኦኬ ከዛ በኋላ ይሄኛው ሰው የሰውየው ማለት ነው ይሄንን ሁሉ ከጨረሰ በኋላ ወዴት ይሄዳል? ወደ ፊዚካል ቴራፒ ይሄዳል ማለት ነው። ፊዚካል ቴራፒ ሄዶ ፊዚካል ቴራፒውን ያደርጋል እና ወደ 100% ባይተወሰነ ፐርሰንት ወደ ኖርማል ህይወቱ ይመጣል ማለት ነው። ስትሮክ ቀኝና ግራ ጭንቅላችን ሲመታ የሚከሰቱ ነገሮች አሉ አይደለም? እሱን ለማየት ያህል ምንድነው በቀኝ በኩል ማለት ነው በቀኝ በኩል ከመታን ስትሮኩ ሽባ ወይንም ፓራላይዝ ምን ነው በግራ በኩል ያለው ሰውነታችን ነው። ይሄኛው ከሆነ ስትሮክ የተመታብን የመታን ይሄኛው እጃችን አይታዘዝም ዊክ ይሆናል እግራችን ጭምር ማለት ነው። ስለዚህ በቀኝ በኩል ፓራላይዝ የሆነ ሰው ወዲያውኑ በግራ በኩል ፓራላይዝ የሆነ ሰው ስታየው ምንድነው ቀኙ ነው ስትሮክ የመጣው ማለት ነው። በግራ በኩል ደግሞ በግራ በኩል የተመታ ስትሮክ የተመታ ማለት ነው ምን ይሆናል? የቀኝ ሳይዱ ዊክ ይሆናል ማለት ነው። አይሰራም ይሄ አይሰራም በቃ ይሄ ሽባ ይሆናል ማለት ነው። ስለዚህ ይሄኛው ሽባ ይሆናል ይሄኛው ሽባ ይሆናል ማለት ነው። ሌላ ምንድነው የቀኝ ክፍል ማለት ነው የቀኝ ብሬናችን ክፍል ምንድነው ብዙ ጊዜ የሚሰራው ፕሮሰስ ነው የሚያደርገው ቲንኪንግ ማለት ነው ማሰብን ምናምን እንትን ይላልና ያኛው ይጎዳባቸዋል ማለት ነው። በቀኝ በኩል የተመጡ በግራ በኩል የተመጡ ምን ይሆናሉ? ግራ የግራው ጭንቅላታችን ምንድነው በብዛት የሚሰራው ስፒች እና ላንጉጅ ነው ማለት ነው። ስለዚህ ንግግራቸው ላይ ትንሽ ችግር ይኖራል አንደርስታንድ አናረጋቸው እንችላለን። በዚህ ምክንያት በዚህ ጊዜ ፔሸንት ሆነን ትግስተኞች ሆነን ማለት ነው ከሰዎቹ ጋር እንዲጽፉልን ይሆንሽ ነገር ወረቀትና እስክሪፕቶ መስጠትና እንደዛ አድርገን ኮሙኒኬት ማድረግ አለብን ማለት ነው። ፊዚካል ቴራፒ ምናምን ካረጉ ኦኩፔሽናል ቴራፒ ስፒች ቴራፒ ያረጋሉ እነሱን ካረጉ ወደ ባክ ቱ ኖርማል ባይሆን የተወሰነ ፐርሰንት ይመጣሉ። አስፒሬሽን እንዳይኖራቸው ምክንያቱም በዛ አስፒሬሽን እንዲኖራቸው በጣም ከፍ አድርገን ማስቀመጥ አለብን ማለት ነው። በሽተኞቻችንም ወይንም ደግሞ ዘመዳችንም ማለት ነው። ምን ነገሮች ያጋልጡናል ለስትሮክ? ለስትሮክ የሚያጋልጡ ነገሮች በሁለት ይከፈላሉ። አንደኛው እኛ የምንቆጣጠረው አለ፣ ሌላኛው ደግሞ እኛ ማንቆጣጠረው። እኛ ወደ ማንቆጣጠረው እንምጣ መጀመሪያ፣ ምክንያቱም እሱ ከኛ ቁጥጥር ውጭ ስለሆነ ማለት ነው። ምንድነው አንደኛው ምንድነው እድሜ ነው። እድሜ በገፋ ቁጥር ምንድነው ችግር አለ ማለት ነው። ሁሉ ነገር ስለ ወዲያውኑ ያደርጋል። እድሜያችን ከ55 ዓመት በላይ ከሆነ ሃይ ሪስክ ለምን ለሁሉ ነገር ብለው ይሻላል ለስትሮክ ብቻ ከምለው። ሁለተኛ ደግሞ ሴት መሆን ለምንድነው ሴቶች ረጅም እድሜ ይኖራሉ ከወንድ ይልቅ ማለት ነው። ኦራይት እድሜያቸው ረዘም ስለሚል ያው እንደተነጋገር ነው ማለት ነው። ዳያቤቲክ መሆን ደግሞ ምን ማለት ነው? ዳያቤቲክ ምን ያደርጋል? የስኳር በሽታ በደም ዝውውር ላይ ተጽዕኖ ያመጣል። በዛ ምክንያት ዳያቤቲክ መሆን ራሱ ችግር ነው። ዘር ደግሞ ጥቁር መሆን፣ ስፓኒክ መሆን እና ኤዥያን መሆን ሃይ ሪስክ አለው። ነጮች ናቸው ብዙ ጊዜ ለስትሮክ ሌስ ሲሆኑ። ለምንድን ነው የለ ጂኦግራፊካል አቀማመጥ ይሆን እኔ አምን እንደሆነ አላውቅም፣ ብቻ ሪሊጂየስ ነው። እና ግን መጽሐፉ የሚለው ምንድን ነው ብዙ ጊዜ ሃይፐርቴንሽን እንደዚህ ካርዲያክ ፕሮብሌም አለባቸው ስፓኒክ እና ጥቁሮች ስለሚባል ነው። እኛ ወደምንቆጣጠረው ደግሞ እንምጣ፣ በእኛ ኮንትሮል ስር ይሆን ማለት ነው። ኦኬ ስለው ምንድን ነው ማጨስ የደም ቧንቧ ላይ ከፍተኛ ተጽዕኖ አለው ብለናል ባለፈው። ያደርገዋል ኢዚሊ ማለት ነው ክሎቲን ፎርም እንዲያደርግ ያደርጋል ብለናል። ሌላውስ አልኮልም ችግር አለው። አልኮል የሚታዘዘው ምንድን ነው? ሁለት አልኮል ለወንድ አንድ አልኮል ለሴት በቀን ማለት ነው። ከዛ በላይ እንትን ማድረግ አይደለብንም። ክብደታችንስ ሁልጊዜ የሚዳነው በሁሉ ቪዲዮ ላይ አለ አይደል? ክብደትና ኤክሰርሳይዝ ያ ክብደታችን በጨመረ ቁጥር የስኳር በሽታ አለ፣ የደም ግፊት አለ፣ የኮሌስትሮል አለ፣ የስትሮክም አለ ማለት ነው። ኦኬ እሱ ኮምቦ ነው ማለት ነው። ኤክሰርሳይዝ እናደርጋለን በቀን 30 ደቂቃ ለአምስት ቀን ለስትሮክ የታዘዘው ማለት ነው። ሚኒማም እዛ ማድረግ አለብን ማለት ነው፣ ኤክሰርሳይዝ ማድረግ አለብን። ስለዚህ የአኗኗር ዘይቤያችን ወሳኝነት አለው ማለት ነው። እነዚህን ነገሮች አስተውለን በደንብ ማለት ነው ምንችላቸውን የሚያጋልጡን ሃይ ሪስኮችን ቶሎ መታመን ሉን ማሳነስ ማለት ነው። ይህን ይመስላል የዛሬው ቪዲዮ። በሚቀጥለው ሳምንት ደግሞ በሌላ ቪዲዮ እንገናኛለን። መልካም ሳምንት ይሆንላችሁ። ቴክ ኬር ጋይስ። ሼር ማድረጉን ሰብስክራይብ ማድረጉን እንዳትረሱ። ኦራይት ኦኬ ሲ ዩ ኔክስት ታይም። ይሄ
eat your nuts now. Bye bye.